እንግዲህ ዛሬ በመንገኝበት አሁን ዶክተር መሐመድ ዘይድ ልዩ የሕክምና ክሊኒክ ጋር መንገኛው ያው ዝክሪት ባብዛኞቹ ጥያቄ መሰረት ተገኝተናል ያው የብዙዎቻችሁን ፍላጎት ነው ብዙ ጊዜ እናሳካውና ብዙ ጊዜ እንደምናሳያቸው አሁን ደግሞ ጎራ ብለናል አሁን ዶክተር መሐመድ ዘይድ ጋር ልዩ የሕክምና ክሊኒክ ጋር አለ ነው ዶክተር አሁን እናንተ ጋር ምን ምን አይነት ነገሮች ነው የሚሰሩት ያው እኛ ጋር የሚሰጠው ሙሉ የሆነ የሕክምና ሰጣደን ህጻናት ሕክምና ለአዋቂዎችም ያው ሙሉ የሕክምና ሰጣደን ለህጻናት ያው የተወላገዱ ጥርሶችንም ማስተካከል መንቀል ማጠብ መሙላት ለህጻናትም በአዋቂዎችም የተወላገደ ጥርስ ማስተካከል መሙላት የሚችሉ ጥርሶችን መሙላት ዳይሬክት ፊሊንግ ማለት ነው። ወይም ደግሞ በስር ህክምና በጣም የታመመ ከሰው ከሆነ ደግሞ ስር ህክምና ደግሞ ማለት ይቻላል። ደግሞ ምንም አማራጭ የሌለው ጥርሶች ደግሞ ያው እናስወግዳለን። አብዛኛው እኛ ደግሞ የሚሰራው ያው ዩዛውት ህመም ነው ማለት ፔንለስ ነው ኤክስትራክሽን ነው። በደንብ በጥንቃቄ ነው የምንሰራው። መታችሁ ማየት ይቻላል። እንግዲህ ዶክተር ሆነ ከዶክተር አንደበት እንደሰማችሁ ዶክተር መሐመድ ዘይድ ጋር ከመጣችሁ የማይሰራ ነገር የለም እያላችሁ ነው። ከህፃናት ጀምሮ እስከ አዋቂ የተወላገደ ጥርስ ሊሆን ይችላል። የተወላገደ ከሆነ በብሬስ እናስራለን። እጥበት የሚያስፈልገው ከሆነ በሙያችን ታግዘን አጥበን ጥርሳችሁን እንኳ ዝንጥ ነጭ አድርገን ልንልካችኋለን እያላችሁ ነው። ለበለጠ መረጃ ደግሞ ስልክ እናስቀምጥላችኋለን። አድራሻ ኬሚሴ ከተማ መናኸሪያ ፊት ለፊት ዶክተር መሐመድ ዘይድ ልዩ የጥርስ ህክምና ክሊኒክ ነው። ከዛ በበለጠ ደግሞ ለማንኛውም ከህፃናት ጀምሮ እስከ አዋቂዎች ሁሉንም አይደል? አዎ። ዋጋም በአስተያየት ነው። ያው የቤተሰብ ዋጋ ነው። ብዙም የአካባቢያችን ሰው ለማከለ መልኩ ነው። ያው ሲመጡ ደግሞ በደንብ ያምናል ማለት ማየት ማመን ነው በሚለው እንግዲህ ዶክተሩ እንደሚላችሁ ማየት ማመን ነው። መታችሁ ብትገሙኝ ብዙ ነገር ታያላችሁ እያላችሁ ነው። ያው ብዙዎቻችሁ ነው መጠይቃችኋል። ዝምተን ጥርስ ማስተካከል እንፈልጋለን ምናምን ያላችኋላችሁ ከውጭ መጣችሁ በፈለጉት አይነት አርቲፊሻል በፈለጉት አይነት ነጭ ጥርሶችም በብዙ አይነት አሉ። ወርቅ ሳላ ይፈልጉ ወርቅ አለ። ነጭ ነው ራሱ በጣም ብዙ አይነት ደረጃ አላቸው። ሴራሚክም አለ። ሴራሚክ ፕሮሞ ኮባልት ይባላል። አፍሪካ በጣም ብዙ አይነት ጥርሶች አሉ። እና ደግሞ አብዛኛው ስር ህክምና እየሰራን ጥርሶች እንዳይነቀሉ ያው ህብረተሰቡ እውቀትም በደንብ ስለ አፍና ጥርስ ህክምና በደንብ እውቀት እንዲኖራቸው ጥረት እያደረግን ነው። እንግዲህ እንደምሰሙት ግልጽ ያለ መረጃ እየሰጣችሁ ነው። ጥርስ ማለት ወሳኝ ነገር ነው። ያው ሰው ጋር ስትቀርቡ መጀመሪያ ፈገግ ስትሉ ፈገግታ ሱና ነው እንደሚባለው እንግዲህ ጥርሳችሁን ፏ ዝንጥ እናደርግላችኋለን እያላችሁ ነው ዶክተር መሐመድ ዘይድ። ከዚህ በኋላ አሁን ወርቅ ለምትፈልጉ አላችሁ፣ በወርቅ ማስተካከል ለምትፈልጉ፣ ኖርማል ጥርሱ ደግሞ ማስተካከል ለምትፈልጉ፣ በሴራሚክ ለምትፈልጉ፣ ብሬስ ማሰር ለምትፈልጉ፣ የተለያዩ የማንሰራው አይነት ስራ የለም እያላችሁ ነው። የሚያስፈልጋችሁን አይነት ከእውቀታችን ጋር በተማርነው እውቀት ጋር በማከለ መልኩ የሚያስፈልገውን አይነት ምግብ ከምክሮችና በተግባር እንሰራላችኋለን እያላችሁ ነው። ለማለት የተፈለገው ያው ይህ ጥርስ እንደዚህ ያስፈልገዋል ከተባለ ያን የሚያስፈልገውን ነገር በማከለ መልኩ እንሰራላችኋለን እያላችሁ ነው። አድራሻ ኬሚሴ ከተማ መናኸሪያ ፊት ለፊት ጋር መምጣት ትችላላችሁ። ዶክተር ከዚህ በምትን ባለ ያው ልሰጣቸው የምችለው መረጃ ካለ ለአንዳንድ ሰዎች አሁን የጥርስ ዋጋ ብዙ ጊዜ ውድ ይመስላችኋል እና ላይመጡ ይችላሉ። የተወሰኑ ግን አንድ ሁለት ነገር አሁን አንድ ጥርስ ማስተካከል ቢፈልጉ አሁን ማለት ያው ጥርስ ማስተካከል በየወንቱ ይሳያል አቅሙ ነው የሚወሰነው። ግን ከዝቅተኛው ከ1500 ጀምሮ እስከ 5000 ብር ድረስ እና ጎልድን ከሆነ ደግሞ እንደ ጎልድ ታይፕ ስላለው የጎልድ ብሬድ ዳለ ጎልድ ብሬድ ሚባል የሚሰራ ስላለ ያው ዞሮ ዞሮ ኮስቱ እንደ የሰው አቅም ነው። ግን ያው ዞሮ ዞሮ ጥሩ አማራጮች እንዳቅማቸው ግን ጥራት ያለው ጥርስ ጋራንቲ ነው። እናንተ ባባክሩ መት እንግዲህ እንደምትሰሙት እንደየ አቅማችሁ አለ ነው። እናንተ ውድ ነው ብላችሁ እንትን ማለት የለባችሁም። ብዙም ጊዜ ማህበረሰባችን አሁን ውድ ነው ብሎ ግንዛቤ እንትን ስለማይል የራሱን ውበት አይጠብቅም እና እዛ ግንዛቤ እንዲያውቁልን ያቀ በጣም ተመጣጣኝ ነው። በጣም እርግጠኛ ነኝ ሲመጡ ብዙም እንደምትሰሙት ነው። እንግዲህ ዝቅተኛ አለ፣ ከፍተኛ አለ፣ እንደየ አቅማችሁ እንደየ ሁላችሁም አቅም አለን የሚላችሁ እናንተ የሚያሳስባችሁ ነገር የለም። መታችሁ ደግሞ ስትጎበኙ ይህን ደግሞ ማስታወቂያታችሁ በዚህ ላይ ለምትመጡ ደግሞ አስተያየት ይደረግላችኋል።
በዚህ ደግሞ ለምትመጡ አስተያየት ይደረግላችኋል። እንግዲህ ዶክተር ባስታ መጨረሻ መጀመር የምትፈልገው ነገር ካለ አንዳንድ ነገር ጨምርላችሁ አድራሻ አስቀምጥላችሁ እንግዲህ እንደሚላቸው አሁን ቅድምም አሁን ስንገባ የሆነ ሰው ስላየን ነው። አሁን የሆነስትዮ እዚህ ነበረች በአጋጣሚ እና በባህል ሞክራችሁ እንትን ካለ በኋላ ጥሳችሁ ከተበላሸ በኋላ ብትመጡ አንዳንድ ጊዜ ከጥቅም ውጭ ሊሆን ይችላል። ከመጣችሁ ግን ቀጥታ ጥርስ ሕክምና ጋር ብትመጡ ምንም ነገር እንትን ሳይል ያው ሲያድር እንትን ይላል ይብሳል አይደል የሚባል እንደዛ ሳትነዘነዙ ለኢንፌክሽን ተጋላጭ ነው ራሳቸው። የጥርስ ህመም ደግሞ ብቻ ለጥርስ ብቻ አይደለም ህመሙና ለተለያዩ ሰውነት ክፍሎች ለኢንፌክሽን ተጋላጭ ሊሆኑ ይችላሉ። በሽታው በጣም ተደጋጋሚ ለምሳሌ ለልብ ችግር የመጋለጥ አብዛኛው የጥርስ ያው በጥናት እንደተረጋገጠው አብዛኛው የልብ ችግር መነሻዎቹ ከጥርስ ጋር በሚነሱ ባክቴሪያዎች ነውና ስለዚህ ይህን ህብረተሰቡ የናውቆ ቶሎ ህክምና እንዲያገኙ ያው ጥርስን መታጠብ ጥርስ እንግዲህ ዶክተር መሐመዘን ከርድም አንጻር ከስራ አንጻር ከትምህርት አንጻር ብዙም አይነት ምክር ሰጥቷችኋል። እንግዲህ ጎራ ብላችሁ እናንተም ጥርሳችሁን ብሬስ ማስገጠም ለምትፈልጉ ብሬስ ይገጥሙላችኋል። ያው እንዳልኳችሁ ሁሉንም አይነት እንትኖች ማየት ማስገጠም ትችላላችሁ። አሁን ተከስ ያረግላችሁ አንደኛው ዋጋ ነው እንትን ዝቅተኛ የሚባለው እስከ 1500 ከዛ በታች ይደረግላችሁ ይችላል። አሳይ ይደረግላችኋል። ከፍተኛ ደግሞ እንዳቀማችሁ ነው። ወርቅ ከሆነ እንደ ግራሙ አረለ ነው ግራሙ ብቻ ሳይሆን ብሬድ ዳለ አሰራሩ ስለሚለያይ ያንም መተው ማሳያቸው ደስ ይለኛል። ማሰራት የሚፈልጉ አጠይቆ መሄድም መረጃ መተው ወስዶ መመለስም ይቻላል። ምንም ችግር የለውም። አብዛኞቹ አሁን ተከታዮቻችን ውጭ ሀገርም ያሉ አሉ፣ እዚህም ሀገር ያሉ አሉና ሲመጡ ቀጥታ አሁን እንደዛ ሰርክ ነው ቤተሰብ ጋር መሄድ የሚፈልጉ በውጭ በአካል መተው ያው አሳይቻቸው ተነጋግረን እንግዲህ ዶክተር መሐመዘን ጋር ስትመጡ ትረካላችሁ እያሏችሁ ነው። አድራሽ አስቀምጥላችኋለሁ፣ ስልክ አስቀምጥላችኋለሁ፣ ጎራ ማለት ትችላላችሁ። እንግዲህ ዶክተር ስለነበረ ቆይታ በጣም አመሰግነው ለህብረተሰቡ እንደዚህ ግንዛቤ ስለሰጠህ አንተም ያው መጥቶ እነሱም ይጎበኘዋል። እኛም እናመሰግናለን። እንገናኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።